አንቺ እኮ ማለት 115 ሚሊዮን 400 ሺህ ብር ወደ እጅሽ ሊገባ ሲገባሽ ትገርሚያለሽ። እንደው ብቻ እንደው እስቲ በጣም ሀብታም ሆኜ እኖራለሁ በጣም ደፋሮች ናችሁ። ረዳ ደፋር ነው። ለመጀመሪያ ጊዜ ኢትዮጵያዊ ሆኖ ትልቅ ህንጻ በዱባይ ከተማ ላይ ጋር ተሰራለሽ። ረዳ ተይ። ቁጭ ያለ ነገር ነው። 2000 ካሬ ሜትር ቦታ 115 ሚሊዮን 400 ሺህ ቁጥር ታውቃለህ? ዜሮዎች ስለበዙ ቀለለብህ ሚሊዮን? ሂጂና 115 ሚሊዮን 400 ሺህ ወደ እጅሽ ገብቷል። ቻው። ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደተለመደው ለእናንተ የሚሆኑ ቪዲዮ ተሰብስበው መጥተዋል። ሌትስ ጎ ደ ቪዲዮ። ፈትፈለገው እዛ ቤይሩት ማለት ነው። ቤይሩት አይደለም አሁን መሄድ የፈለኩት። ሽምነ ድንጋይ ናት እንጂ ድንጋይ አሜሪካም ይሁን የትም ይሁን ብቻ ምን እንደውም ድንጋይ ቋጥኝ። የዘንድሮ ድንጋይ እኮ ስንት አገልግሎት ላይ ይውላል። ስለዚህ አሁን አንቺ ውጭ ሀገር እንደምትሄድ አየሁ፣ በመንፈስ ላይ አየሁ። አንቺ መሄድ የፈለክሽ እስኪ እኔ ነብይ እኮ ነው ምረጥ ነው አልኩት። አሜሪካ ይሁን እግዚአብሔር ሰው አትድን። ኮሜዲያኖች ሊሰሩት ያልቻሉትን ስራ እየሰራ ህዝብን በሳቅ ያንፈራፈረ የሚገኘው ፓስተር ልጅቷ ወደ አሜሪካ መሄዳችን ብሎ እዚህ ጋር ደግሞ ሌላዋን ትሄጃለሽ ይላል። ወደ አሜሪካ ሄዳለሁ። እኔ ወደ አሜሪካ ሄዳለሁ። ቤተሰቦቼን እዛ ሆኜ ዶላር እሪካለሁ። አሜን አሜን። ኤንጆት ይከፍታለሽ። አሜን። አሜሪካ ሆነሽ ኤንጆት ይከፍታለሽ። አሜን። ሐሳብ የሌለው ሰው ቂጠ ዘንባጣ ነው አሉ። እንደተባለው ሐሳብ የሌለው ሰው ቂጠ ዘንባጣ ነው እንደሚባለው አባባል ካልሆነ በስተቀር እንዴት አድርጎ ሰው ይሄንን አሜን እያለ ይቀበላል? አሜን። በሶስት ሀገር ፕሮሰስ አለብኝ። ተንብይብኝ። አሁን? አዎ፣ አሜሪካ፣ ካናዳ እና ደቡብ አፍሪካ። አሁን ፕሮሰስ ላይ ነሽ? አዎ። መሄድ ፈልጋለሁ። ደግሞ አሪፍ ቀን የመጣሽ። በዚህ ቤተሰብ በጊነስ ቡክ መመዝገብ አለባቸው። እንዴት? ምክንያቱም ዋናውን ቀብረው እንግዲህ የልጅ በማሳደግ ዛሬ በቃ የመጨረሻ ብዬ መቀባት አለብኝ መሄድ አለብኝ ደግሞ ማግባት አለብኝ ብዬ ነው። አላገባሽ? አላገባሁም። ልጥራው? አዎ አለ ጥራው። በኢየሱስ ደግሞ ታውቃለህ፣ እኔ ባል ስጠራ ዝም ብሎ አይደለም ምጠር፣ ቦይዝን ነው ምጠር። አንተ ብጥርቅ ዝም አስተቃቀፏ እሱን እንደጠራላት ነው የሚያስመስለው። ምድሪስማ ሰማይ ስማ አይ ላቭ ዩ ሶ ማች። አንቺ ዝም በስቲ ከያዛለሽ እንዴ? እንዴት ነው አይደል? ምድሪስማ ሰማይ ስማ አይ ላቭ ዩ ቱ። እኔ እናንተ ፍቅር እንደ እናንተ ፍቅር እንደ ወስፋ የእግዚአብሔር ሰው እኔ በጣም እኮ ነው የምወድ እኔ ራሴ። ቅድም ባል እንደሚጠራላት የነገረን ራሱን እንደሆነ እዚህ ጋር አረጋገጡልን ማለት እንችላለን። መቼስ የድላ ልጅ ነኝ፣ ክፍለ ሀገር ነበርና ጓደኛዎቼ እኔ አረባ ምን አልጠቅም ምናምን እያሉ ተስፋ ስቆርጡ እኔ መስታወት እንደዛ አድርጌ እኔ ሀዋሪዩ ሰው ብላክ አሜሪካ ይመስላችኋል? ሀዋሪዩ ነው ሰዎች የሚሉኝ። ወይ አታምር ወይ አታፍር። በጣም ቆንጆ ነኝ። ፊቷስ ቢሆን መድፍ ፊት፣ ኔቨር ማይንድ ዶር ዊንዶ ፊት፣ ሚያየኝ ሁሉ ይወደኛል። ምጣድ ፊት አክም ባሉ እግር በላት። ሀገር ሁሉ ዞራለሁ፣ ሚያምር ባል አገባለሁ እያልኩ ነበር። ተፈጸመ። ሙሽራ የወይን አበባ እኛ ሙሽራ እኛ ሙሽራ ኩርባቸው በእንግሌ አናግራቸው እንጂ እውነት ሙሽራ ሆና ነው ወይስ ሙሽርነቱም የድራማው አንዱ አካል ነው ብላችሁ ትገምታላችሁ? እስከ መጨረሻ እንከታተልና እውነት እኛ ባል መሆንና አለመሆኑን እንመልከት እስኪ። ተቤተናችሁ ከዚህ በኋላ እኔ አይ አም ቢዩቲፉል አይ አም ሰክሰስፉል አይ አም ሻይኒንግ አይ አም ብላይ ዋሹና ድራማ ከሰሩ አይቀር እንደዚህ ሰውን ፈታ አድርጎ የሚያዝናና ውሸትን እየሰሩ ለሰዎች የደስታ ምንጭ መሆን መልካም ነው። እስኪ የሚቀጥሉት ደግሞ ምን እንደሚመስሉ እንመልከት። ጠባልሽ
አዎ በጣም ችግሩ እኮ አንቺ ለባል መታወጭ መስፈርቶችሽ ከባባዶች ናቸው። መላጣ ሰው አትፈልጊም? አጭር ሰው አትፈልጊም? አልፈልግም እነትሽን ታስቂኛል። በጣም ሀብታም የሆነ ሰው ተይጧጧት አልስቅም አታስቂኝ። በዚህ ሴትዮ ስራዎች ውስጥ መላጣና አጭር ሰዎች ተደጋግመው ይነሳሉ። እሷ ምንድነው የምትባለው? እቺ ሰፍታ ነው አሁን እቺ ግንባር መላጣ የምትለኝ? አጭር አትፈልግም? መላጣ ባል ያልሽው መጀመሪያ እንዳታወሪ። እቺ እኮ መላጣ ጠል የሆነ ህዝብ የተሰበሰበባት ሀገር ነች። ባሏ ልናገር ነው ባክ። ጉዷ ፈላ። አጭር አትፈልግ? መላጣ አትፈልግ? መላጦች እንንቃ። የተቃውሞ ሰልፍ አዘጋጅቻለሁ። ማህበር አለ፣ ኢመነግ የሚል የኢትዮጵያ መላጦች ንቅናቄ ግንባር የሚል አለ። እሱን ተቀላቀሉ፣ ሰልፍ አዘጋጅቻለሁ። እንግዲህ እንደሰማችሁት መላጦች ኢመነግ የሚለውን መፈክር ትይዛችሁ ሰልፍ ብትወጡ ይሻላችኋል። መላጣ ከዚህ በኋላ አጠር ያለ ሰው፣ ጠቆር ያለ ሰው። ጠቆርም አትፈልጊም ግን ጠቆር ያለ ሰው። ይሄ ነገር ቆይ ወታደራዊ መልመላ ነው ወይስ ባል ፍለጋ ነው? ትንሽ ተምታታብኝ። ያባት ልጆች እናት ትሆናለች። አሜን። አቤት ጩኸት፣ አቤት ጩኸት፣ አቤት ጩኸት። አንቺና ድምፅም አልሰጠሽም። በልጅነትሽ ቅቤም አሏት። ሁለት ሴት ልጆች፣ የሁለት ወንድ ልጆች። ለካ ትንቢት ለማየት ጭብጨባና ሞራል ነው የሚያስፈልገው የተባለው እውነት ነው። 2015 ተዘጋጅ ሰርግ። ህዝቡን ባትፈሪ እንኳን ፈጣሪን ፍሪ። አሁን አምረረሽ እንደው ትንቢት እየታየኝ ነው። እቲ ነው እንግዲህ ድፍረት ያላችሁ ሰዎች በሙሉ ይሄ ነገር ታይቶኛል እያላችሁ ትንበያን ብትሰሩ የሚያዋጣ ሙያ ይመስለኛል በአሁን ሰዓት። ምክንያቱም ከዚህ በላይ ድፍረት ብቻ የሚጠይቅ ስራ የለም። አምናለሁ። ቲጂ አለሽ? አለሁ አለሁ። ይሰምሻል? ይሰመኛል። ቀጥል። የእናንተ ቤተሰቦች ሰባት ናቸው? ከኔ ጋር ሰባት ነው። ከአንቺ ጋር ሰባት ናቸው? የሚገርመኝ አንቺን ጠዋትና ማታ እረፍትን የከለከለ ነገር ነው ማየሽ። ግን አንቺ ማትፈልገው ነገሮች መሀል ላይ የሚያስጨንቅ ጉዳይ ነው ማየው። እና እግዚአብሔር አምላክ ያንቺ ነገር አይበላሽም አለ። አሜን፣ አሜን፣ አሜን። አይበላሽም፣ አሜን። እግዚአብሔር አምላክ ጣልቃ ገባለሁ፣ ልጄ በጉዳይሽ ላይ ጣልቃ ገባለሁ፣ በህይወትሽ ላይ ጣልቃ ገባለሁ። ብዙ ጊዜ እንድትላለ ህይወት ያማረሻል፣ ታሳው ያስቆርጣሽ፣ ራስን አጥፋ አጥፋ ይላል። ምንም መንግስት ሰባት ደውለን እናስጠቁራቸዋለን። የሌለበት ቦታ ይጨልምብሻል። እግዚአብሔር እንዲህ አለ፣ ልጅ አለ እግዚአብሔር አምላክ ቅንሽን አሳልፈ ሰጣለሁ። አንቺ ራስን ሊያጠፋ የሚፈልግ ስፕሪት ነው ማየው። በደንብ ስሚ፣ የእናንተ ቤት ላይ ጌታ ያልተቀበለ የኦርቶዶክስ አካል አለ? እንደዚህ አይነት ጨለማ ውስጥ ያለው ሰው ነው ማይሽ። አቤት አጥንትን የመሰለኝ። አቤት አቤት አቤት። እንግዲህ ልጅ ሰው ወሬ የዚህኛው ደግሞ የባሰ ውሸት መሆኑን በስተመጨረሻ ትሰሙታላችሁ። እጅግ በጣም የሚያስገርም ነው። መጨረሻውን ይዩት። የለም ፕሮፌት፣ የለም። ሁሉም በጌታ ናቸው። አንቺን ማውራው ሰውዬ ቤተሰብ አለ? የሆነ እንደዚህ አይነት እስራት ውስጥ ሊያስገባ የሚፈልግ ስፕሪት ነው ማለሽ? እውነት ነው። የእሱ ቤተሰቦች ሙስሊም ናቸው። ፕሮፌት ቀጥል። ልክ ነህ። በደምብ ስማ። እግዚአብሔር አምላክ እንዲህ ይለኛል፣ ልጅ አለ በርሽን ሊዘጋ የመጣ ስፕሪት ነው ማለሽ። ተስፋ የዚህ ቤተሰብ በጊነስ ቡክ መመዝገብ አለባቸው። እንዴት? ምክንያቱም ዋናውን ቀብረው እንግዲህ ልጅ በማሳደጋቸው ሊያስቆርጥ ምድር ባዳ ሊያስለቅስ። የሚገርመኝ አንቺ የጀመርከው ነገሮች ሁሉ እንዳይሳካልሽ በር ሲዘጋ ነው ማለሽ። እግዚአብሔር አለ ከዚህ በኋላ አለ የአንቺ ጉዳይ በር ተዘግቶ አይቆይም፣ አሁን እጥፍ ድርብ ይከፈታል። አሜን። ሁሉ የሚናገረው ነገር ከውስጡ አስመስሎ የሚያወራው እውነት መስሏችሁ ከሆነ መጨረሻ ድረስ ተከታተሉት ብያለሁ። እስከ መጨረሻ ስሙት። የሚገርመኝ ነገር ስሚ፣ ትጀመራል ምንም ነገር ስኬት የሚባለው እንዳይመጣ የሚዘጋ ስፕሪት አሁን ይመጣል። አንተ ብጥርቅ ዝም ንበል እባክህ፣ ዝም ይመጣ። አሜን። ይመጣ፣ ይመጣ። እስኪ እንዲህ በይ፣ ከዚህ በኋላ በይ፣ ከዚህ በኋላ፣ ከዚህ በኋላ በይ፣ ከዚህ በኋላ እግዚአብሔር እግዚአብሔር እግዚአብሔር
እግዚአብሔር መልካም ነገር በህይወቴ ላይ ያደርጋል። ሐሳብ የሌለው ሰው ቂጠ ዘንባጣ ነው አሉ። መልካም ነገር በህይወቴ ላይ ያደርጋል። መልካም ነገር በህይወቴ ላይ ያደርጋል። ብዙ ዘመን ደክም ያለው ብዙ ዘመን ደክም ያለው እግዚአብሔር ካሳ ይከፍለኛል በይ። ትንሽ ተምታታብኝ። ካሳ ይከፍለኛል። እንደዚህ ያረጋችሁ አታጭብርብሩ። በቃ በእግዚአብሔር ስም አትዋሹ። የውሸትን ቤት ነው የተናገርከው። የምር አሁን እግዚአብሔር ተናግሮ ነው እንደዛ ተናገርከው? እዚህ ጋር ሚውት እያደረጋት እንደሆነ ስሙ። ተናግሮ አይደለም የተናገርከው። ሚውት አታድርገኝ። ከራስህ ጋር ነው የተናገርከው። እባክህን እግዚአብሔር ሳይናገር አትናገር። በቃ ሰባት ፋምል የሚባል ነገር የለም። ሳሙኤል የሚባል ሰው ራሱ አላውቅም። ውሸት ነው። ስለዚህ በእግዚአብሔር በኢየሱስ አትዋሽ። ውሸት ነው የተናገርከው እንዳለ። ከዚህ በኋላም አትዋሽ። በእግዚአብሔር ስም አትሸቅጥ እባክህ። ወይኔ አይበቃም እንዴ? ትንሽ እፍረት አይኖራችሁ? በእግዚአብሔር ስም ስትዋሹ። አቤት አቤት! እንግዲህ ልጅ ዘወሬ ጨለማ በቤታችሁ አይሰራም። ኧረ ሰውዬ ስማኝ፣ ውሸት አታውራ። ውሸት ነው፣ ከእግዚአብሔር ሰምተህ አይደለም የተናገርከው። ጨለማ በቤታችሁ አይሰራም። አዎ አይሰራም። ሲጀመር ጨለማ የሚባል ነገር የለም በቤታችን። በኢየሱስ ስም በእግዚአብሔር ስም አትዋሽ። ጨለማ በቤታችሁ አይሰራም። እጅል ጨለማ በቤታችሁ አይሰራም። እንዴት የሚባል ነገር የለም። ከራሱ ነው የተናገረው። ጨለማ በቤታችሁ አይሰራም። እንግዲህ የሌባ አይነ ደረቅ መልሶ ልብ ያደርቅ አሉ አበው ሲተርቱ። እጅግ በጣም በሚያስገርም ሁኔታ ያልተከፈለው ሰው ድራማ መስራት እንደማይችል የምታሳየው እህታችን ይሄንን ሰውዬ በውሸት እየሰራ በውሸት እያወራ እንደነበረ ስትነግረው ምን እያደረገ እንደሆነ እስከ መጨረሻ ይሁት። እህቴ አንዴ ቆይ፣ ፕሮፌት ይሰማል? ፕሮፌት ጨለማ በቤታችሁ። እንግዲህ ውድ ተመልካቾቼ ዛሬ የመጣሁላችሁ ቪዲዮ እንደተመለከታችሁት ነው። ቪዲዮን ከወደዳችሁት ላይክ ማድረጋችሁን እንዳረሱ፣ እንዲሁም ቻናሉን ሰብስክራይብ በማድረግ ወደፊት የምንለቃቸው ቪዲዮ ቶሎ እንዲደርሳችሁ ኖቲፊኬሽኑን ኦን አድርጓት። በሚቀጥለው በጣም ደስ የሚሉ ቪዲዮዎችን ይዘን እንመጣለን። እስከዛው ድረስ በያላችሁበት ባይ ባይ።